የሩሲያ መንግስት በመራባኑ ላይ ግዙፍ ጦርነት ለመክፈት የጦር ኃይሉን እያደራጀ ነው ሲሉ የቱርኩ ፕሬዚዳንት ረሲብ ጣይብ ኤርዶሃን አስጠንቅቀዋል። የሩሲያ ጋር አባር ሀገራት ደግሞ የሩሲያው ፕሬዚዳንት ቭላድሚሮቪች ፑቲን አሜሪካን የኒውክሌር አረር በታጨቀበት የሰይጣን ሁለት ሚሳይላቸው ይመቷት ዘንድ እያግባቧቸው መሆኑ ተነግሯል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቃ ለነኝ። የዩክሬን ኃይሎች ሩሲያ ጦር ለቆ በወጣበት የከርሶን ግዛት ያስረሽ ምቹ ፈንጠዚያቸውን አቅልጠውታል። ብዙዎች ግን በሩሲያ ከከርሶን መውጣት የተጨነቀች ልባቸው ፈንጠጣ ስለመደለቁ ይገልጣሉ። የሩሲያ መሪዎች የስልትና የጦር ቀመር ሀብታም ናቸው ይባልላቸዋል። አፈገፈጉ ሲባሉ ቀድመውና ከባው የሚወጉት ኃይል ቀለበት ውስጥ እየጨመሩ በታሪካቸው ስንትና ስንት ጦርነቶችን የባለሟልነታቸው ገድል ተመስክሮለታል። በሩሲያና በዩክሬን መካከል ጦርነት ከተጀመረ የካቲት 24 2022 ሐሙስ ቀን ጀምሮ የፑቲን ኃይሎች ከያዟቸው የዩክሬን ከተሞች እጅግ ውብ የምትባለዋ የከርሶን ከተማ አንዷ መሆኗ ይነገራል። የሩሲያ ጦር ያቺን ከተማ ተቆጣጥሮ በሂደትም ህዝበ ውሳኔ አካሂዶ ከሌሎች ሶስት የዩክሬን ግዛቶች ጋር ወደ ሩሲያ መጠቃለሏን ሲገልጥ ምዕራባውያኑ መንግስታት የደም ላባቸውን ሲጠርጉ እንደነበረ ይታወቃል። የዩክሬን ኃይሎች እንደ ገበጣ ጠጠር ከሚቀያየርባቸው የጦር መሳሪያና ጥይት አንጻር የሩሲያን ጦር እየገዘገዙ ከኬርሶን ግዛት ቢያስወጡም ታዲያ ሩሲያ በዶኔትስክ ግዛት የእሳት ማዕበሏን ማውረድ ይዛለች ነው የሚባለው። የሩሲያ ፖለቲከኞች ዛሬ ላይ ለዚህ ያበቃቸው የምስራቅ አውሮፓን ባልካን ቀጠናን ምድር የሙጥኝ ብሎ ለዩክሬን ያሻትን አይነት የጦር መሳሪያ እያስታጠቀ የሚያስወጋት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ነውና ከዚያ ምድር የዚያን የምዕራባውያኑን ጥምረት ኔቶን ጨርሶ ለማስወጋት ሩሲያ ቆርጣ መነሳት አለባት ሲሉ እያወተወቱ ነው። በዚህ ረገድ ታዲያ ታዋቂው የሩሲያ የቅስቀሳ ባለሙያና የቴሌቪዥን አቅራቢ ቭላዲሚር ሶሎቪየቭ ዋናውና ተጠቃሹ ሆኗል። እንደ ሶሎቪየቭ ሞስኮው በአውሮፓ አህጉር ምስራቁ፣ ምዕራቡ ወይም የማዕከላዊ አውሮፓ ቀጠና ሳይልና ሳይለይ በዚያ ያደፈጠውን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ኃይል ጠራርጎ ለማስወጣት ሙሉ ጦርነት ማወጅ አለባት ነው የሚለው። የቢቢሲው ጋዜጠኛ ፍራንሲስ ከር ሶሎቪየቭ የተናገረውንና በምስል አስደግፎ ያስተላለፈውን ጥሪ አንድ ባንድ ሲያቀርበው እልህና ሲቃ የሶሎቪየቭን አንደበት እያነቀው እግሩንም እየሰነከረው አይቻለሁ ነው ያለው። ሶሎቪየቭ ታዲያ ሩሲያ በድፍን አውሮፓ ጦርነት ማወጅ አለባት፣ በእነርሱ ቤት ሳቅ፣ በሩሲያ ቤት ደግሞ የአፍረት ማቅ አይታሰብም ነው ያለው። ሞስኮው በኬርሶን ግዛት ከመላው የኔቶ ጦር ኃይል ጋር ተዋግታ ማፈግፈግ ቢገጥማትም የሩሲያ መንግስት ግን የነከሰውን ከርትፎ ሳይሰልቅ አይለቅምና ወዮልሽ አውሮፓ ነው ያለው። ሶሎቪየቭ ይናገራል፣ ሩሲያ በመላ አውሮፓ ጦርነት የምታውጀው የኔቶን ኃይል ከዚያ ለማስወገድና ርዝራዡም ቢሆን ከዚያ ቀደም ከአውሮፓውያኑ 1998 እስከ 1999 ወደ ነበረበት ክልል ለመጥረግ ነው ሲል ገልጧል። ኒውስዊክ በጉዳዩ ዙሪያ ለኔቶ ለዩክሬንና ለሩሲያ የውጭ ጉዳይ ሚኒስትሮች የማረጋገጫ ቃላቸውን ይሰጡት ዘንድ ጥረት ቢያደርግም ከኔቶና ከሩሲያ ወገን የተባለ ነገር እንደሌለ ገልጦ የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ ግን የሩሲያ ጦር ኬርሶንን መልቀቁን፣ የዩክሬን ሰንደቅ ዓላማን በምድሯ ላይ መቆሙን እንዲሁም ለመላው ሕዝባቸው የእንኳን ደስ ያለህ መልእክት ማስተላለፋቸውን ዘግቧል። ዘለንስኪ ዕለቱንም በሀገሪቱ ታሪክ ልዩ ቀን ሲሉ ማሞካሸታቸው ነው የተገለጠው። ዘለንስኪ ይህንን በተናገሩበት አፋቸው ታዲያ የጠላት ኃይል ከኬርሶን ከተማ እንጂ ከግዛቱ ተጠራርጎ አልወጣም፣ ከዚያም ውጪ የተራቀቀ ጥበብን የታጠቁ የሩሲያ ኃይሎች ከዩክሬናውያኑ ጋር መሳ ለመሳ እንደሚሆኑ አትጠራጠሩ፣ ተጠንቀቁም ነው ያሉት። የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ያለው አስተዳደር የናዚ ስርወ መንግስት ቅሪት ነውና ጨርሶ መወገድ አለበት ሲሉ ጦራቸውን በዩክሬን ላይ ማዝመታቸው አይዘነጋም። በእርግጥም ይላል የኒውስዊክ ዘገባ፣ በእርግጥም የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ አይሁዳዊ የዘር ሀረግ ያላቸው ናቸው። በዩክሬን የተደረገውን የ2019ን ምርጫ አሸንፈው ስልጣን መያዛቸው ነው እንጂ ሲል ገልጧል። በዚያን የዘለንስኪ ምርጫ ዘመን የዩክሬኑ ጠቅላይ ሚኒስትርም አይሁዳዊ እንደነበሩ ዘገባው አብራርቷል። የሩሲያው ፕሬዚደንት ቭላዲሚሮቪች ፑቲን የቀድሞውን የሶቪየት ህብረት ግዛቶች የትኛውም ቢሆኑ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ወይም ኔቶን በአባልነት እንዲቀላቀሉ አይፈልጉም ነው የሚባለው። አረ እንደውም ፑቲን ለአንዴና ለመጨረሻ ጊዜ ያችን እየቀደመችውንና ያሳደገቻቸውን የተባበሩት ሶቪየት ሶሻሊስት ሪፐብሊክን መልሰውና መስርተው ማየት ይፈልጋሉ ይሏቸዋል። ያ እንዳይሆንና ከቶም እንዳይደረግ ደግሞ አሜሪካና ተባባሪዎቿ በበርካታ ቢሊዮን የሚቆጠር ዶላራቸውን እየመዠረጡ ከጦር መሳሪያና ጥይት ጋር ለዩክሬን መስጠታቸውና በዩክሬን እጅ ከሩሲያ ጋር መዋጋታቸው ይነገራል። በምዕራባውያኑ የፍራቻ ስሌት ታዲያ ፑቲን ወደ ቀድሞው ሀያል
አጋርነቷ የሚመለሷት ሩሲያ አንድ ጊዜ መሪውን ከጨበጠች ለነርሶ ለውና ምርቅና ፍትፍት ተሆንባቸዋለች እናም አንድም በጃ ዙር ሁለትም ነገሩ ከከፋ ደግሞ በቀጥታ ከሩሲያ ጋር ግንባር ለግንባር ገጥሞ የሚሆነውን ማየት የሚል መፈክር አንግበው በሩሲያ ላይ ምስቅልቅል ቀመር ማስላታቸውን ሩሲያ ደርሳበታለች ይህንን የምዕራባኑን ስለታማና ሹልጥርስ ያዩት የሩሲያ ጋር አባር ሀገራት በበኩላቸው የጎራቸውን አጥር ማጠባበቅ ይዘዋል በዚህ ወቅት ሩሲያ በአውሮፓ ሀገር ሙሉ ጦርነት ለመክፈት በጥፍሯ መቆሟን ተከትሎ የሰሜን አትላንቲክ ጦር ቃል ኪዳን ድርጅትም የጦር ኃይሉን በምስራቅ አውሮፓ ባልካን ቀጠና በእጥፍ ድርብ ማስደፈጡ ይታያል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የጦር አውሮፕላን ተሸካሚ የጦር መርከቦችም በአርክቲክ በኩል ወደ ሩሲያ ድንበር አፍንጫቸውን ማስጠጋታቸው ነው የሚራገበው ሩሲያ በአርክቲክ የያዘችው አቋምና ግብሯ ረፍት እንደነሳው የሚነገርለት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ባንድ ቅጽበት በሩሲያ በትር አመድ የመሆኑ ነገር ተገልጦለታል ነው የሚባለው እናም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኃይል አዛዧ ሀገር የአሜሪካ ባህር ኃይል የጦር አውሮፕላኖቿን እንደነጭ አበባ በገጿም በከርሷም የጫነች ግዙፍ የጦር መርከቧን ወደ አርክቲክ የሩሲያ መዋሰኛ መላኳ ተነግሯል የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ኃይሎች ከጥምረቱ ምስረታ ዘመን ጀምሮ በዚያ የአርክቲክ ቀጠና በረዶና ቅዝቃዜው ያደነዘዘውን ደም ስራቸውን በመቀያየር እያፍታቱ እድሜ ልካቸውን በዚያው ማድፈጣቸው ሲነገር ሩሲያም ግዙፍ ኃይሏን በኒውክለር ጦር መሳሪያ አስተግና በዚያው ማስፈሯን ነገሩን የባሰ አስፈሪና የማይቀር አድርጎታል የአሜሪካዎቹ የጦር አውሮፕላን ተሸካሚ የጦር መርከቦች በዚያ የአርክቲክ ቀጠና እንደዚህ ሲታዩ ከሰላሳ ዓመታት በኋላ የአሁኑ የመጀመሪያው መሆኑም ነው የሚነገረው የቱርኩ ፕሬዚደንት ረሲብ ጣይብ ኤርዶሃን ሩሲያ በምዕራባውያኑ ላይ መቀመቅ የሚከት ኃይሏን ልታሳርፍ መወሰኗን አስታውቀዋል በአሜሪካ የተለያየ ምስጢርጥር ሴራ አንጀታቸው ያረረው የቱርኩ ፕሬዚደንት ረሲብ ጣይብ ኤርዶሃን በምላሳቸው በሩሲያና በዩክሬን መካከል ሰላማዊ ድርድር ይደረግ ሲሉ መስማማታቸው እንጂ ልባቸው ግን ሙሉ ለሙሉ ከፑቲን ጋር ስለመሆኑ ጥርጥር የለውም ነው የሚባለው ቱርክ አሜሪካን በከፋ የጠላትነት ስሌት ትቀምራታለች ጉዳዩ ደግሞ በስደት የሚገኘውና ቱርክ ቀንደኛ ጠንቋ አድርጋ የምታስሰውን ፌቱላህ ጉለንን አሜሪካ በማጀቷ ደብቃ ያሻውን እንዲናገር አድርጋለች በሚልና ቱርክ ከሩሲያ ላይ የS-400 የሚሳይል መከላከያና የጦር አውሮፕላኖችን መግዛቷን ተከትሎ አሜሪካ በቱርክ ላይ ማዕቀብ ጥላለች እናም እኒያ ቁጡና ቁመተ መለለው ሰው ኤርዶሃን አሜሪካ ይሏት ሀገር ሲያስቧት ደማቸው ይፈላል ነው የሚባለው ይህንን ደግሞ ራሳቸውም ስንት እና ስንት ጊዜ ደጋግመው ገልጠውታል ኤርዶሃን አሉ በግንባራቸው የተጋደመውን ሰንበር የባሰ ሽቅብ እየገፉና አይናቸውን እያፈጠጡ ግሪክና አሜሪካ እኮ የለየላቸውን አሸባሪዎች የፌቶን አባላት ጨምሮ ሸሽጎ ያስቀመጡ ባላንጦቻችን ናቸው ነው ያሉት ኤርዶሃን ይጠይቃሉ እነዚያን የቱርክና ቱርካውያኑን ደም አፍስሰው የተሸሸጉ አሸባሪዎች ማን ያስጠለላቸው ግሪክን ጨምሮ ጀርመን ፈረንሳይ ኔዘርላንድስ ደንማርክ እንግሊዝና አሜሪካ ናቸው ሲሉም ይመልሳሉ በተለይም ደግሞ አሉ ኤርዶሃን በጫማቸው መሬቱን እየደቁ በተለይም ደግሞ የፌቶን መሬት የደበቀቻቸው አሜሪካ ናት ለዚያውም ደግሞ ፕሬዚዳንቷ ጆ ባይደን ነው ያሉት ባይደን እነዚያን አሸባሪ ኃይሎች ከነመሪዎቻቸው የደበቋቸው በፔንሲልቫኒያ ግዛት ነው እናውቃለን ስለኛ ብዙ ማብራሪያ ይሰጧቸዋልም ነው ያሉት ኤርዶሃን አሁንም ቆማሉና ከፈለጋችሁና ከጠየቃችሁኝ በዚህች ዓለም ዋናዋ የአሸባሪዎች መሸሸጊያ ማናት ካላችሁኝ በግልጥ ነግራችኋለሁ አሜሪካ ናት ነው ያሉት በቱርክ እንደ አውሮፓኑ አቆጣጠር በ2016 አሜሪካ አቀናብረዋለች በሚባልለት የመፈንቅለ መንግስት ሴራ ዋናው ሰው ዛሬ በስደት አሜሪካ ውስጥ እንዳለ የሚነገርለት ፌቱላህ ጉላን እንደሆነና ከማምለጡ በላይ ደግሞ አቅፋና ደግፋ የያዘችው አሜሪካ መሆኗን ሲያስቡት የቱርኩ ፕሬዚደንት ረሲብ ጣይብ ኤርዶሃን ድንገታቸውን እልህና ቁጣ ያንዘረዝራቸዋል ዛሬ ግልጥና ይፋ የወጣው የሩሲያና የምዕራባውያኑ በተለይም የአሜሪካ ጠላትነት በቱርክም ላይ ላለመደገሙ የሚያስተማምን አንዳች ነገር እንደሌለ ኤርዶሃን ስሜታቸውን ያጋራሉ አሁን በምዕራባውያኑና በሩሲያ መካከል ያለው ነገር ጦዞ ጦዞ ሊበጠስ ተሰልስሏል ይላሉ በድፍን ዓለም ያሉት የፖለቲካው ዘርፍ ተንታኞች ይህ ባንዴ እንዳለ ሩሲያ በዚያ ለመጨረሻው ክፉ ቀን ስትል ባስቀመጠችውና የኒውክለር አረር ባጨቀችው ወዲያም የሰይጣን ሁለት ስትል በሰየመችው ሚሳይሏ አሜሪካን ጨርሳ ታደባያት ዘንድ ፑቲንን በለው በለው እያሉ የሚያማክሯቸው መበርከታቸው ተነግሯል በቅርቡ በሩሲያ ዋና ከተማ ሞስኮ በተደረገው ግዙፍ ትዕይንተ ህዝብ የሀገሪቱ ዜጎች የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን ዋሽንግተን ዲሲን ከነመፈጠሯን እንዲያስረሷት በኒውክለር ከድቤ እንዲቀላቅሏት ጠይቀዋቸዋል በሞስኮ
በተካሄደው ግዙፍ ትዕይንተ ህዝብ የሰልፉ አስተባባሪዎችና መሪዎች ባሰሙት መፈክር የውሳኔ መስጫ ዋናው ማዕከል ዋሽንግተን ዲሲ በኒውክለር ደብዛው ይጥፋ ነው ያሉት። በአሜሪካ የሞት ስሌት የመቃብሩን መለሰኛ ድንጋይና ሲሚንቶ ካርማታ ጋር የለወሱት ሩሲያውያኑ ፕሬዚደንታቸውን ቭላድሚር ፑቲንን የበቃውታል ትዕግስት ልካለው የሳርማቶ የሚሰይጣን ሁለት የኒውክለር ሚሳይል ዋሽንግተን ላይ ተኩሶት ከዚያም እርጥብ ከደረቁ ተያይዞ ነዶና ጨሶ ይለቅነ ያሏቸው ሩሲያኑ በመፈክራቸው ዋሽንግተንን ያጠፋ ማንኛውም ሀገርና መሪ በቀጥታ ገነትን ይወርሳል ምን ያሉት የሩሲያ የጦር መሳሪያ ጠበብቶች ታጥበው የተጠበቡበት አስደናቂና ማአተኛ መሳሪያ የሚባልለት RS-28 የአህጉር አቋራጭ ባለስቲክ ሚሳይል ተርሞኒውክለር ለመጨረሻ የጥፋት ቀን ተሰናድቶ የተቀመጠው እንደ አውሮፓውያኑ አቆጣጠር በ2018 መሆኑ ይነገራል። ያንን ጨርሷው ዳሜ ጦር መሳሪያ የሩሲያ ልጆች እኛ ጠባብቶቹ ታዲያ ይሄ ሌላ መጠሪያ አስፈልገውም ሲሉ ሰይጣን ሁለት ብለውታል። ያ የሩሲያ የሰይጣን ሁለት የኒውክለር ተደራሽ የባለስቲክ ሚሳኤል ታዲያ እባብ ግደል ከነብትሩ ገደል ነው ይባልለታል። ያ ማለት ደግሞ አንዴ ከተተኮሰ ወደ ሌላ የሚተኮስበት ቦታ የሌለው ሁሉንም ጨራሽና ገላግሌ ከመሆኑ አንጻር ነው። ሩሲያውያኑ አሁን የሚፈልጉት ለፑቲን ነግረዋቸዋል። እንመታለን እያልን ስንፎክር ቀድመን እንዳን መጣ ስለዚህ ፑቲን ሆይ አሜሪካን በሏት ነው ያሏቸው። ፑቲን ደግሞ እንኳንስ ከመልአተ ህዝባቸው በለው አድርገው ተብለው ቀርቶ ልባቸው ለመጨረሻዋ ቅጽበት እየደለቀች ነውና ቁልፉን ይጫኑታል። ያኔ በቁንጫውም የሆነበት ውሃኑ የሚንፈራገጠው ሁሉ ጸጥረጭ ብሎለት ይላል። ያ ቀን ግን ለሃጣን የመጣ ለጻድቃን ይተርፋልን መሆኑ አይቀሬ ነው። ተነታኔ ዘገባውን ስናዘጋጅ በአብነት ኒውስ ዊክን አውትሉክን ዱቨር ኢንግሊሽን ፎክስ ኒውስን ዘ ዎል ስትሪት ጆርናልን ኢልናን ሂንዱስታን ታይምስንና ዱቨርን ተጠቅመናል።